ይልቅ ሳውን መኪናውን አስነሳና ንጥፋ በእናት ከዚህ አከባቢ አሁን ያሉ ሁለት አማራጮች ናቸው ምርጫው ያንተ እንደ ጥላ ከተልሻለሁ ያልኩሽን ረሳሹ እሱ ነው እንዴ ፍቅረኛሽ ይውል ሌላው ጉዳይ የዚህ የብሔራዊ ፈተናውን ጉዳይ ምን ነው ዝም አላችሁ ወይ አባዬ መጥቼ ነበር ብቅት ያለሽ እንግዲህ ዛሬ እዚህ ተገናኘ ነው እኔ ከአሜሪካን ሀገር የመጣሁበት ዋካቹ ተጋባ ራሱ ታረቀኙ ደወለልሽ እድሜው ረጅም ነው ቀላል ለመጣ ነበር ቢሮ ነው ያለው አይደል? የሥራ ቦታ አይደል? ሌላ እየተዳል። ስንት ሰዓት ላይ ልድረስ? ና ስትባል መምጣት ነው ሌላ ጥያቄ ያስፈልግ። ግን ለምን ነበር ይፈልግ? እሱን እዚህ ስትመጣ ተሰማውል። ጥሩ። ያው ብትመጣ ነው የሚሻል። እሺ ደህና እመጣለሁ። ጥሩ። ዛሬ እንዴት ነው? ምን ነው? ሽክ ብለሃል? ምን ባክ ተፈሪ ፈልጋለሁ ብሎኝ እሱ ጋር ልሄድ እሱ ሰውዬ ግን ባታገኘው ደስ ይለኝ እኔም ባላየው ደስ ይለኝ ነበር እስቲ እጅ የሚለው ልስማ ለማንኛውም ጥንቃቄ አድርግ እሺ ደህና ሁን አዝባለን ዝምርኩን ስላገኘሁ ደስ ብሎኛል። ፋሲልን በጣም ነው የምፈልገው። መፈልግ ሲሉ አፈላለጋችሁ ግን አልገባኝም። የምንፈልገው ለራሱ ጉዳይ ነው። እኔ ታዲያን በምን ማረጋጋት ይችላል? ለደህንነቱ ሰጋ እንዴ? እውነቱን ንገረኝ ካላችሁ አፈላለጋችሁ በጣም አስግቶኛል። እመነኝ ምንም ችግር ልንፈጥርበት አንፈልግም። እንዴ ዛሬ በቀን ተገኛ? ምን ላርግ ብለህ ነው? ምን ላርግ? ቴድሮስን ሰሞኑን አላየሁትም። አስቸግረኝ ባክ። በጣም አስቸግረኝ። ምን አደረገ? እጁ እሳት ሆነ። እሳት። እጁ እሳት ሆነብኝ ስትል? ቦጥቦጦ ጨረሰኝ። ምን አስተረፋቸው? አንተ ዝም በል ይሰማልኩ። የጀመል አለበት ነው እንዴ የምትለኝ? አሁን እኔ በዚህ በኩል ግሮሰሪው እንዳይዳከም ደፋ ቀና አላለሁ። በሌላ በኩል እቁብ አለ፣ መብራት አለ፣ ውሃ አለ። አንተ በሰው ንግግር ውስጥ አልቃ መግባት ምንድን ነው? ይቅርታ ጋሽ፣ የርጎሽን ቦንኩባ እኔ እኮ ለአንተ አዝኜ። ግን አረጋግጠሃል? ከሱ ሌላ የባንኩን ቁልፍ የሚይዝ ሌላ ሰው የለም። ስሚ፣ እኛ ቁልፉን ነክተን ቢሆን ኑሮ አልቆለን ነበር። ስሚ የሚሉትን ሰብር፣ ዝም መበል ይሰማል እኮ። አታየው መደርደሪያውን? ተመልከተው፣ ባዶ እኮ ነው ያስቀረው። ባዶውን። አረ ጊዜ ሊስተው፣ መደርደሪያውንም አለመውሰዱ ሲሆን ነው። አርፋ አትቀመጡም? ምን ያቅለበልብሃል? ሰብር ሰብር። እንግዲህ ምን አድርጋለሁ? ሌላ ሰው ፈልጋለሁ። እንደኔ ቤዛን ካሸር ያድርገ የሚያስተናግድ ሰው ብትፈልግ ነው የሚሻለ። ገበየው፣ ጥሩ ሐሳብ አመጣህ። እንደዚያ ነው የሚሻለው። ልክ ነህ፣ አደርገዋለሁ። አሁን ከኔ ምንድን ነው የምትፈልገው? ለፋሲል እናታችን ያወረሱት ከፍተኛ ንብረት አለ። እሱ ተገኝቶ ባለመረከቡ ንብረቱ አላስፈላጊ ሰው እጅ ወድቋል። እህ
ይሄ እኮ ነው ታዲያ ለምን ለሱ ለራስ ፈት ነበር መንገሩ አልከበደ ነው አገሩስ ባለመኖሩ ልናገኙ አልቻለ ላንተ ደግሞ የድካምን ዋጋ ልንከፍል ፍቃደኛ ነን አልገባችሁ ፋሲል ማለት የወንድም ያህል መወደው ጓደኛ ነገርኩ ለሱ በጣም አስፈላጊና ጠጋሚ ጉዳይ መሆኑን እንድትነግረው ይቅርታ ለተባበራችሁ ባለማቻ ላይ በጣም አዝናለሁ ይቅርታ ዘመድኩን ተመልሰ እንደምትመጣ እርግጠኛ ነኝ ለምንድን ነው የምመለሰው ናለበይ ጋሼ ነኝ ነው ካሸር የሚያደርግ በምን አወቅ ከሱ ጋራ ብዙ አመት ስለሰራው ያምነኛላ ካሸሪ ትሆናለህ ብለዋል ወይለኝስ ምን አላቀ ደሞ ልንገርሽ ቀኝጄን በልቶኛል ቀኝጄን በላይ ማለት ቀኝጄን በላይ ማለት ያው ቀኝጄን በላይ ማለት ነው ገንዘብ ላገኝ ነው ለልሽ ያርግልህ ያኔ ፈለክሽው ነው ማረግልሽ ምን ልታረግልኝ የባንክ ወኒ ቁልፍ በጀግ ባንጂ በዛ ምን እንደማደርግልሽ አሳይሻል መቼም ከግሮሰሪው ጋቢ ላይ አንስተም ሆነ አለበት እና ታዲያ ከኪሴ እንደዛማ ከሆነ ከቴዲ በም ተሻልክ የራሳቸው ልጅ አላስበላቸው እኔ ባስብላቸው ሲሾም ያልበላ ሲሻል ቆጮ አለ ያስብለኝ ይቅር ይበል የለከሱን ተውና ሼቦ ምንድነው መኪናው ስታስከብቶ ልጨቀጭ ማን ነው አቶ ገበየው ነው ተዋቸው ባክ አልተዋቸውም ባክስ ምንድነው በጤና ነው የቀላሉ ሽማግሌ ናቸው ምን ነው በገንዘባቸው ሰውን እንደሸቀጥ መግዛት የሚፈልጉ ሰው ናቸው እሱማ ሀብታም ናቸው ጋሽ አራጣ በዳሪ ናቸው ሲሉ ሰምቻለሁ አውቃለሁ ግን ምን ቢሉሽ ነው ባክ ተዋቸው ምን ነው ጠየቁሽ እንዴ እንደዛ ነገር ልጅ ትዳር እያላቸው እንደዛ አይነት ስራ አንገት ከሚሰበር ባይበላስ ቢቀራል እንጀላቸው አያቶ ገበየው እሳት ናቸው ግን እኔማ እንዴት ትልቅ ሰው አደርጋቸው እንደሆነ አረ ባክሽ ትልቅ መቶ ብር ብቻ ነው እናንተ እንደው ደስ የሚል አየር ነው የምትቀበሉት እንዴት ነው የሚሸተው በእናታችሁ ማዛው አካባቢው ጥሩ ማዛን ያለው አካባቢው ራሱ አረረረረረ ምን እየሰራችሁ ነው አሁን እዚህ እንደው ይሄንን ጥሩ ማዛ ያለው ነገር እንትን ይያረጋል ከየት መጣችሁ ነው ክላስ የላችሁም ለመሆኑ ዛሬ አንተ ጎበዝ ተማሪ አንነበርክ አንተን እንኳን ቶ ያንተን ጉዳይ ቶ አንቺን ታያላልኩም ከዚህ በፊት አልተለጋገርንም በዚህ ጉዳይ አላወራንም ደስ የሚል አየር ነው አይደለም ይንቦገቦገው አረ ተቃጠልኩኝ ሳምባህም እንደዚህ ነው እርር የሚለው ድብን የሚለው እንደዚህ ነው ና አቶ መርሻይ ጋር ሄዳችሁ ታወራታችሁ ኑ ቀጥል አንቺም እጅ ቀጥል መርሻይ ጋር እንሄዳለን እዛ ቢሮ ቀጥታ ወደ ቢሮ ሄሎ የት ነህ ቢሮ ነኝ የራስህን ስራ ለመስራት አስቀድመህ የኛን ስራ እንድትሰራ እየተነጋገርን መሰለኝ እየሰራውላችሁ አይደል እንዴ ማን ነህ ሞገስ
እየረዳው እንደሆነ የገባህ አይመስልኝ። ታዲያ ነው የምላደርክ? አሁን ክርክሩን አቁመውና እስከዳር ከቤቷ ልትወጣ ስለሆነ በሯ ላይ ጠብቃ አግኛት። ማች ዓለም ሲፈጸም ዓለም ሲፈጸም ያገር ግን እንዴት ነው የምትኖሩት? እኔ ከአሜሪካን ሀገር ከመጣው ጀምሮ አንድም ነገር ያስደስተኝ ነገር የለም። ምንድነው እሱ ደግሞ? መዝናኛ ቦታስ ትጂ ሰው ሁሉ አፍጦ ነው የሚያይሽ? ወክ ለማድረግ ስትጂ እንኳን የመኪናው ጭስና አቧራ ያስቀድሽ። በዛ ላይ ደግሞ ለተኛ ብለሽ ወደ ቤት ብትገቢ ያካባቢው ድምጽ ከመጠን በላይ ከመሆኑ የተነሳ አተኝ። በጣም ተማረሃል። ንጹህ አየር አጥቼ ታፍኝ ስኖር ታዲያ እንዴት አልማረር? እኔ ግን ከውጪ ከመጡ ሰዎች እንደሰማሁት ከሆነ የሀገራችን አየር በጣም ጥሩ እንደሆነ ነው። አየሩ አንቺ ነሽ እዚህ ጋር ቆሜ ትጠርጊያለሽ እንዴ? የአሜሪካንን አየር ብታዩ ኖሮ እንዴ አፍሽን ሞልተሽ አትናገሪም ነበር። አይ ስዌር ጋድ ይልቅ እሱን ተይውና ውሃውን ገዛሽልኝ? ገዝቻለሁ። አፈላሽ? የታሸገው አኮ ነው። ምንም ይሁን ምን መፈላት አለበት። ታሽጓል ብለሽ በሽታ ላይ ልጥይ ነው እንዴ? ማንንም ይጣጣ አይደል እንዴ ደሞ? አዎ። ይልቅ እሱን ተይውና ካፈላሽ በኋላ ፍሪጅ ውስጥ አስቀምጪ። እሺ። ይዞ ዞር ዞር ስለምል መልሰሽ ቃውሬ ገልብጭልኝ። እሺ። ኦኤምጂ ይሉይ የሻንጣዬን ቁልፍ አይተሽዋል? አራ ላይው እንዴ? ቀድም የጥርስ ብሩሽ አውጭልኝ ብዬ አልሰጠሽም እንዴ? እዛው አልጋ ላይ ነው አስቀመጥኩልህ። እስኪ እስኪ አኝኪ። አቤ አቤ አፍሽን ክፈች። ሃ የማስኬ ነው አይደል? የራሴ ነው። የራሴ ነው። ራሴ ገዝቼው። የእናንተ ማስቲካ መቼም እንደዚህ አይሆን። ቦርሳው ውስጥ ያለው ማስቲካ የጥፋና አይንሽ ነው ማጥፋ። እንደው በቃ ዝርፊያ ነው እንዲያሳጭ። አሁንስ አበዛ። ወይ ሄሎ ዜ አቤት ሰው እየፈለገህ ነው? የምን ሰው? አቤት ሰው አላክም እንዴ? አረ ነው ሰው አላኩ። የሆነ ሰው ቤት መጣል። እስኪ አናግራቸው። ወማ አባላለሁ። ከሰዓታት በፊት ከአዋዝ ጋር ተገናኝተህ ነበር? አዎ ተገናኝቻለሁ። እና ምን ታስባለህ? ምን ታስባለህ? ምንድነው? ምንድነው? ምንድነው ምን ታስባለህ? ምን አስባለሁ? ያ የጠየቅነህን ቀላሉን ነገር ካደረክልን ሁሉ ነገር ቀላል ይሆናል። ያለበለዚያ ግን ጥሩ ነገር ላይፈጠር ይችላል። እናንተ ሰዎች ገና ምንድን ነው የምትፈልጉት ግን? ምን ምን እሺ ዛሬ ደሞ ምን አስቤ መጣው ልትል ነው? እማቤት በባህላችን እኮ ሰላምታ ይቀድማል። ባህልን ለማስቀደም መጀመሪያ ሰላም መሆን ያስፈልጋል። እሺ እና ሰላም እየነሳኝ ያልሽ ነው? አዎ አክቹአሊ ለሁለት ነገር ነው የመጣሁት። በመጀመሪያ የሰጠሁሽ ሙዚቃ ለውድድሩ መምረጥ ይችላል ለማረጋገጥ ነው የመጣሁት። ሌላውስ? ሌላው ደግሞ ውድ አማቤቴን ወደ ትምህርት ቤት ለመሸኘት።
اما بيتن هيدنا فلقشي اش اما بيتن عن جنكشي يوال هيدي فلقاتالو اني شاني هسفلقيني لمن اني فكراني هاللي انساوني انيشي من تقرالو تادي ها قوانتا فكراني هاللي لاون دسي شاني هسبتاي دسي لا اسون داس تساسبشن تسامعني هاللي اني فكراني هاللي لاسي ستشاني ودس سلامايلي اني ان دس سمايلي نناغر داكمو وصولي على درك بتا مالا كابرش عند تياكي لطيكا أيكي فكراني هلا فكراني هابي نوري لمن دجشتان هلا نورو هاكال فكراني هانورو نياكال سلازي فكراني هيا انت استشانيان يمي سامون سميت يا مرادات فكاتي يا عيد الله ودادا ريغر ستيجيس فكراني هاشاكنا ما نو عيد الله ودادا مولا نانتا گن اونت سیگارا چساچوال نانتن کون سیگارا چچسو کون لبسو تقاتلو انی سیا یونیفورمو سیگاراون سچمبرو کون لبسو اندزی تقاتلو نا سیگارا نو اندی یارگو آو بتام ازنال بلو اون زور بلو نتا پوی انتا گن من نکتو من عدل يا سولجن يا تعلق نجر اندى بقولوشت بس هات ستتبسو اندو تلتنش عاس عزنن تمرت بيت كتر جبيو سيجارة سياج اسواقين شي بامت اوله اني ما مسكن سيقبا تقوطا نياله الناس يتماريوشون مكاتل ولاجو تاچو عيتو ستايقواتشو من بلو يمي ملسو يمسلان توم باهو ساج استقاتر كولا ليلة مني عيلو عيهو عدل يسرعون تفات من دنيا تفوت كتمرت بيتاچن قطر جبي وسط سيجارا اندميچاس هيدونا ارغاغطولن يالكاچو كون انا لا چاسوم ممرش ملس تمرت بيتاچن كو طرو سم لالو يمسلنيال ولاد يتغافونا لجوچاچون ياسمزغبو ازي تمرت بيت وسط مياستمروچ اني اهونم بيو مياسچنقني تماريوچو كطفاتاچو تارمو ود كفلاچو ميغوبت قن بيچان اسو يني گودال اوقال انت گن لتمرت بيتاچن تقرقاري هنا بمحسن لجوچون بمقاتل امسكنال اش نو ناتورزي يتال اوازن نو مانن بلو ايول ترغاغا اونو مال ترغاغا ترغاغاكو كزي بلا من لرغاغا دهنا ارغاچو ارغاغاچو ايول زم بلا فرح انجي انتنم ونه فاسيل يمغدات علاما يلن اره ها يسو غودا يبربراچو منم سوان غودام اونم بيهون اني مماكره بتسماما يشاله من دنو مسماما من دنو مسماما اسكي نكره مان تاركي نفسا چوني مارونا ناتا چن مادام ماريا فينجو تي كنيا بتشاله انتلا يمنتلو يهن تمرتبيت اندت مرابي عدرقوهم انتقن ناتا چن نكاة چو تلاة چو ستيت ኛክ አላቸውን አክብረ ሰቸውን ተንከባክበን በክብር ወደዛኛው ዓለም ከሸኘን በኋላ ስንት መከራ ተቀበልን ወተንና ወርደን ሄን ትምርት ቤት ዳግም በሁለት ግሩስ እናቆመ እንደገና ተመለሰ አይነህን በጨዋ ጥበብ መምጣት በጣም ያሳፍራል ከእናታችን ማርያም በእንጆቴ የኑዛዚ አደራ ተቀብዬ እንጂ በራሴ ጊዜ አልመጣሁ ስንቶ ነገርስት ጎነጎን ከርማ እንጂ ዝም ብለህ ማልመጣ
ምን ማለት ነው? አውቀህ እንዳልገባህ ስማ ልንገርህ። አንተም ሆንክ ሐዋዝ አድማሱም ሆነ ወራሽ የምትሏቸው ልጅህም ሆነች ፋሲ ከዚህ ትምህርት ቤት 70 ሳንቲም አታገኙም። እሺ ተፈሪ፣ እኔ እኮ አሁን ስለምን ምን እንደምታፈጽሙ ሊገባኝ አልቻለም። አልገባህም? ጥሩ እሺ፣ ለምን ነው ቤት የምትመላለሰው? ቤቱን እናታችን ላንተ ሳይሆን ለሮማን ባደረ የሰጧት ይመስለኛል። አሃ ሮማን የኔ ሚስት መሆኗን ትጠራጠራለህ ማለት ነው? እንደዛ ማለት አይደለም። አሁን ሌላው ነው ሬተውና በድጋሚ ጠይቀሃለሁ፣ ለምንድን ነው ቤቴ የምትመጣው? ልጄን ለማግኘት። እሺ ልጅህን አገኛት። ባለቤቴ ሮማንንስ ለምንድን ነው የምታገኛት? ለረጅም ጊዜ አግኝቻት አላውቅም ነበር። በቅርቡ ግን እስከ ዳረስ ጠብቃት አግኝቻት ሰላም ብያታለሁ። ባጋጣሚ አግኝታት። ስማ ሚስትህን አስቀድመህ ተንከባክበህ መያዝ ሲገባ አንተ ግን ጊዜ መስጠት አይደለም የትም ጥልሃት ስታበቃ በእናታችን ማርያ ቬንጆቴ ተማጽኖ የኔ ሚስት ከሆነች በኋላ ያገኘሃት ሰላሜን አታደፍርስ። እሺ እኔ እንደዚህ አይነት አስተሳሰብ የለኝ። ልጄ የምትላት እስከ ዳርንም ቢሆን ገና ለገና ወራሽ ነች ስለተባለች ብቻ እጠቀማለሁ በሚል በየጊዜው እያገኘሃት የቤተሰቤን ሰላም አታደፍርስ። እሺ እሺ። አሁን ሌላ አማራጭ ስለሌለኝ በአስቸኳይ ወላጆቻችን ይዛችሁ እንድ ኧረ ቲቸር እንዳረምነ ምንድን ኖረ ምን ስታደርጉ ነው የተያዛችሁ? አረ ምንም ባላደረግ ነው እኮ። መምህር ሽመልስ ሲጋራ ሲያጨሱ ያስኳቸው አይደል እንደሚለው? ምንም ባላደረግ ነው እኮ ነው። እና ይሄን ምን አቃጠሉ? አረ ሲጋራ ቁሩ እጃችን ላይ አግኝቶ ነው እንጂ እኛ አላጨስንም። ቁሩ ምንድነው ደግሞ? ቁሩ እንትን የተጨሰ ሲጋራ ነው። እዚህ አካባቢ ሲጋራ የሚያጨሰው ነበር ማለት ነው እኮ። መምህር ሽመልስ ሲጋራውን አጭሶ ከጣለው በኋላ ዞር ብሎ እጅ ከፍንጅ ያዛችሁ? በቃ በቃ ገብቶኛል። አዎ የእሱን ጉዳይ እኔ ጨርሰዋለሁ። ለመሆኑ ወላጆቻችሁ ይህንን ሲመለከቱ ምን ብላችሁ ነው የምትመልሱላቸው? አላሳያቸው። ከአሁን በኋላ እዚህ ትምህርት ቤት ውስጥ ሲጋራ ማጨስም ሆነ ይዞ መገኘት በጥብቅ የተከለከለ ነው። ይህንን ብታደርጉ በቀጥታ ከትምህርት ቤቱ ቅጥር ግቢ ውስጥ ነው የማባረራችሁ። ይዞ መገኘት በጥብቅ የተከለከለ ነው። አሁኑኑ ሂድና ይህንን ሸሚዝ ገዝተ ለውጥ፣ ዛሬውኑ። እሺ። ታዲያ ስማ፣ ይህንን ሸሚዝ ይዘመተህ ለእኔ ታስረክበኛለህ። ከዛ ውጭ ለወላጆቻችሁ ትንፍሽ ማለት የለም። ሂድ በሏም። ስማ ለመጨረሻ ጊዜ የመጨረሻ አንድ እድል እሰጥሃለሁ። ማንም ፍጡር የተባለ ሁሉ ሚስቱን ሲነኩበት ስሜቱን መቆጣጠር እንደሚሳነው ሁሉ እኔም ቤተሰቤን ከአደጋ ለማዳን በመወስደው እርምጃ አንድም የሚጸጽተኝ ነገር እንደሌለ እንድታውቀው ፈልጋለሁ። እኔ እስከማውቀው ጊዜ ድረስ በሰው ሕይወት ውስጥ ገብቼ አላውቅም። እወስደዋለሁ ስለምትለው እርምጃ ግን እሱ እኔን አያሳስበኝም። መቼም ቤተሰቤን ስታናውጥ እጄን አጣጥፌ እንደማላይህ መገመት አይከብድም። ይሄ ልጄን እንዳላገኝ የተቀነባበረ ይመስላል። አንተ በፈለግከው መንገድ ትርጉም ልትሰጠው ትችላለህ። እኔ ግን ነግሬሃለሁ። እሺ እኔ የምልህ ልታስፈራራኝ ነው እንደዚህ ያስጠራ? ረፍ ስትባል አሻፈረኝ ካልክ ማስፈራራትና ማድረግ ልዩነታቸው ምን እንደሆነ እንድታውቅ አደርጋለሁ። ይኸውልህ አሁን ጨርሻለሁ። ከቢሮ ልትወጣልኝ ትችላለህ? እሺ።
እስከዳር ዛሬ ግዜ እንድሰጭኝ ፈልጋለሁ። ተማሪ መሆኔን ረሳው? ኖ ተማሪ መሆንሽን እንኳን ዘነጋሁት። ታዲያ ተማሪ መሆኔን ካልዘነጋ እንድማር ልታበረታታኝ ነው የሚገባው? እስከዳር በፈጠረሽ በእናትሽ ተረጂ። ምንድነው ምረዳ? ማለት እኔ ያቀረብኩልሽ ንፍቅር ጥያቄ ተቀበይኝ ይያልኩሽ አይደል? ቢያንስ ግን ሁኔታን እንኳን ተረድተሽ መፍትሄ እንድትሰጪኝ ፈልጋለሁ። አልገባኝም። ይኸውልሽ እስከዳር በቃ ላሳጥረልሽ፣ እኔና አንቺ ጀስት ጓደኛሞች እንድንሆን ፈልጋለሁ። ጓደኛሞች ስትል ምን ችግር አለው? በደንብ አለው። ጓደኛሽ ቢሰማ ሌላ ነገር ይመስለው? አዎ። ይኸውልሽ እስከዳር አንዳንዴም ከእውነታው ጠብ ለማሰብ አለብን። ከእውነታው ኑጣ ስትል ሟሸት አለብን እያልከኝ ነው? ይኸውልሽ ቆይ አንድ ወንድና አንድ ሴት ተጾታዊ ግንኙነት ውስጥ እንዲሁ ኖርማል ጓደኝነት ቢኖራቸው ችግር አለው ወይንም ጓደኝነታቸው ውሸት ነው ማለት ነው? እኔ ያሰብኩት ገብቷል። የምትለው ሁሉ የማይመስል ነገር ነው። ልክ ነሽ፣ የማይመስል ነገር ነው። አሁን አንድ ያልመለስክልኝ ጥያቄ አለ። ምንድነው? ሞላን የት ነው የምታውቀው? እሱን እዚህ ሳይሆን ቦታ ስንቀይር ነው መናገርሽ። ምን የምትፈልጉት? በጣም ጥሩ። አንደኛ ፋሲል የሚመጣበትን ትክክለኛውን ቀን እንድታሳውቀን እንፈልጋለን። እኔ መች እንደሚመጣ እንዴት ላቅ እችላለሁ? ወደፊት እንደምታውቅ እናውቃለን። የፋሲልም ወደፊት መምጣት እንደማውቅ እንዴት ልታውቁ ቻላችሁ? እሱ የኛ ስራ ነው። ለአንተ መንገር የሚያስፈልግ አይመስለኝም። እሺ። ሌላው ደግሞ በፋሲል ዙሪያ በአንዳንድ ሁኔታዎች ላይ እንድንገናኝ ይፈልጋሉ። ኧረ ይሄ ነገር ይቅርብኝ፣ በጣም ይከብዳል። መጥፎ ነገር ስለሌለው ስጋት አይግባ። እንዴት ነው ማልሰጋው? አብሮ አደግ ጓደኛን አሳልፈ ስትያላችሁ እንዴት ነው ማልሰጋው? በአንተም ሆነ በፋሲል ላይ ምንም ችግር እንደማይገጥማችሁ ቃል ገባለሁ። እንዴ በጣም ሩቅ ቦታ እኮ ነው ያመጣኸኝ። ፍቅረኛሽ እንዳያሽ ብዬ ነው። ለሱ አስበለት? እውነቱን ለመናገር ለሱ አስበለት ሳይሆን አንቺን እንደጨቀጨቅሽ ብዬ ነው። ለምንድን ነው የምንጨቃጨቀው? አየኝ አላየኝ ይጨርሻል እንዴ? ስጋሽን ይጨርሻለሽ። እኔ የማደርገውን ነገር እስካወቅኩኝ ድረስ ለጻብ የሚያደርስ ነገር ይፈጠራል ብዬ አላምንም። አየሽ፣ እኔም እኮ እያልኩሽ ያለሁት ነገር ይሄን እኮ ነው። እኔ የምለውና አንተ እያልክ ያለው ነገር የተለያየ። ምን ልዩነት አለው? ምንም ልዩነት የለውም። ፍቅረኛዬን አለመበደሌን እርግጠኛ እስከሆንኩኝ ድረስ ለምን እፈራለሁ? ከእኔ ጋር ስትሆኚ ፍቅረኛሽን እንደበደልሽ ነው የሚሰማሽ? አዎ። ታዲያ አሁን ከማን ጋር ነው ያለሽ? ለመረዳት ስላልፈለክ ነው እንጂ ያሰብኩት ነገር ገብቷል።
እንኳን እኔም ሰማሽ አንቺ ተናገርሽው ማልገባሽ አሁን ከዚህ በኋላ እንዴት አርጌ ነው ክላስ ምገባው የዛሬ ክላስሽ እኔ ሰጥሻለሁ ለማንኛውም ጥሩ አልሰራም እሺ ወደ ቁም ነገር ውስጥ እንገባ ስለሞላ አልነገርከኝም አልነግርሽም እዚህ ድረስ ያመጣኸኝ እኮ ስለሞላ ልትነግረኝ ነው አንድ ነገር ቃል ግቢልኝና ነግርሻለሁ ምንድነው ቃል ምገባል ጓደኛሞች እንደምንሆን ከተስማማሽ ያኔ ነግርሻለሁ ኧረ እባክህ ሞዛዛ ይቅርታ አንድ ነገር ላስቸግር ያመጣህን ቦታ ተመልሰኛለህ አትመልሰኝም አስቀድመሽ ቃል ግቢልኝ ተከብደልን እንዴ አንተን ከመለምን ታክሲ ይዣለሁ ራስ ቀልል ነው ተረጋጊ የኛን ተማሪዎች ፈተና እንዲያሰሩ ፎይታና ናታን ከበደ ተመርጠዋል ለምን እኔ ልጅ ተመረጠች ከተማሪዎቻችን የተሻለች ስለሆነች ነው እሱ ሳይሆን ግር እንዳይላት ብዬ ነው አክሎክ ተማሪ ታምናለህ እንዴ ቢሆንም እዚያ ሀገር የከበደው ነገር ሙስናና ኩርጃን መከላከል ነው እኛ ደግሞ መዳኒት ያልተገኘለትን ነገር ለመከላከል ሰራዊት አናሰልፍ ይሄንን ነገር ሱዛና ከሰማችው ሌላ ትልቅ ችግር እንዳይፈጠር ብዬ ነው ምንም ይፈጠር ችግር የለም ቢፈጠርስ ይፈጠራ ተማሪዎች ተቆራረጁና እኛ ምን አገባን እቺ ከፍራታ አቋያ ሳይሆን ወይም ደግሞ ኃላፊነትን ከመቀበልና ካለመቀበል አቋያ ሳይሆን የተማሪዎች ከፈተና መባረር በተማሪዎችና በወላጅ ላይ የሚያስከትለው የሞራል ኪሳራ ቀላል ስላልሆነ እፎይታ ተማሪዎችን አሰራችና የሷው ጥይት ይከነሳል አይቀንስባትም እና ታዲያ ካልቀነሰ አንተ ምን አስፈራ አልፈራው ዝማክሎክ ኑሮ ወደፊት እንጂ ወደኋላ የለው ምናስበውም ሆነ ምንነጋገረው ስለ ወደፊቱ ብቻ ነው አውቃለሁ ግን ያን ታረቀኝና አግኝተዋል ማግኘት ብቻ ሮማንንም ሆነ ስከዳርን ከዚህ በኋላ እንዳያገኛቸው የመጨረሻ ማስጠንቀቂያ ሰጥቻለሁ። ከዚህ በኋላ አላርፍም ካለ የማደርገውን ነው ያውቃለሁ። ምን ታረጋለ? አሶግደዋል። በስመ አብ ወልድ ወመንፈስ ቅዱስ። ኦኬ። በነገራችን ላይ ብሔራዊ ፈተናን በተመለከተ አሁን ስብሰባ እንዳለን አውቃለሁ። አውቃለሁ የእናታችንን ቢሮ እንዲዘጋጅ አድርጌያለሁ። አይ እዛ ሳይሆን ስብሰባ አዳራሽ እንዲሆን አድርግ እሺ? እሺ። ሁሉም ሰዓታቸውን አክብረው እንዲገኙ። እሺ። Getting እናንተ ማን ገቡ ብራችሁ ነው ውጡ ውጭ ጠብቁኝ መጣ ኦኬ ተማሪዎች ትላንትና አሳይመንት ሰጥቻለሁ አይደለም አሁን ዛሬ አሳይመንቱን አርማለሁ ያልሰራ ተማሪ ካለ ከኔ ጋር ይጣ መጣው አንተ ብላክቦርዱን ያጸዳ ጠብቀኝ እሺ እንዴት ገባችሁ ወላጅ አመጣችሁ አላመጣንም ታዲያ እንዴት ገባችሁ ቲቸር መርሼ ናቸው ያስገቡን ዝም ብሎ አስገባችሁ አው ኦኬ እሺ አሁን ክላስ እየሰጠው ነው ያለሁት ተማሪዎችን አትረብሹብኝ ኧረ ቲቸር
ዞር ወሎን ካጠገብ ሁቱልን በቃ ሄዱልኝ። ማፈሪያ መጣው እንደምታውቁት ይሄ ትምርት ቤት በማዳም ማሪያ ቬንጆቴ ተቆረቆረ እንጂ እዚህ ደረጃ ላይ አልደረሰ። አደራውን ተቀብለናል የሚሉት ታረቀኝም ሆነ ሐዋዝ ወይንም ይሄ ተመራማሪ ነኝ ባዩ አድማሱ ሁሉም ጥግ ጥጋቸውን ሲይዙ ስንት መከራ ወርዶበት ይህንን ትምርት ቤት እዚህ ደረጃ ላይ ያደረሰው አቶ ተፈሪ መሆኑን ታውቃላችሁ። አሁንም የማንንም ጩኸት ሳንሰማ ይህንን ትምርት ቤታችንን ከዚህ የበለጠ ከፍ ያለ ቦታ ላይ ማስቀመጥ ይኖርብናል። ታስታውሱ እንደሆነ ከዚህ ቀደም ዶክተር አድማሱ ሁላችንንም ጥግጥጋችንን አስይዞ ትምርት ቤቱን ለብቻው ጠቅሎ በመውሰድ የእርሻ ምርምር ማዕከል ያደርገው ማሰቡን አስቀድሜ ነግሬያችሁ ነበር። ይቅርታ፣ ሌላውና ዋናው አሳሳቢ ነገር ደግሞ አሁንም ቢሆን ፋሲል የሚባለውን ከአሜሪካን ሀገር በማስመጣት እዚህ በወራሽ ስም ሽፋን ይህንን ትምርት ቤት እጃቸው ውስጥ ሊያስገቡ እየተንቀሳቀሱ ነው ያሉት። ስለዚህ እኛ አስቀድመን መቅደም ሳይቀድሙን መቅደም አለብን።